የአዲስ አበባ ከተማ አስተዳደር ትኩረት ለሴቶችና ለህፃናት ማዕከልና ለሙዳይ በጎ አድራጎት ማህበር የገንዘብና የቁሳቁስ ድጋፍ አደረገ። ከተማ አስተዳደሩ ለትኩረት ለሴቶችና ለህፃናት ማህበር 2000 የአይነትና የገንዘብ ድጋፍ ያደረገ ሲሆን ለሙዳይ በጎ አድራጎት ማህበር ደግሞ 578000 ብር የገንዘብና የአይነት ድጋፍ አድርጓል። በተጨማሪም ሴንቸሪ ግሩፕ ካምፓኒ ለሁለቱም በጎ አድራጎት ማህበራት ለእያንዳንዳቸው የ1 ሚሊዮን ብር ድጋፍ አድርጓል። እንዲሁም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለሁለቱም ማዕከላት የተቋም መገንቢያ የሚሆንና በከተማ አስተዳደሩ የተወሰነላቸውንም የቦታ ፍቃድ ይፋ አድርገዋል። ወይዘሮ አዳነች ከራስ በላይ ለሌሎች መኖርን በተግባር ያሳዩን እነዚህ በጎ አድራጎት ማህበራት እውነተኛ ራስን የመስጠት ፍቅር ስላሳዩን ምስጋና ይገባቸዋል ብለዋል። በቀጣይም የአእምሮ ህመምተኞችና ልዩ ፍላጎት ያላቸውን የህብረተሰብ ክፍሎች ለመደገፍ በሚደረገው ጥረት በመሰል በጎ አድራጎት ስራ ለተሰማሩ ተቋማት ቅን ባለሀብቶችንና በጎ ፈቃደኛ ግለሰቦችን በማስተባበር የተለያዩ ድጋፎችን የሚያገኙበት መንገድ እንደሚሰራ ምክትል ከንቲባዋ ማመልከታቸውን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ያገኘነው መረጃ ያመላክታል።